ሰላም ጤና ይስጥልን ክብራን ተመልካቾቻችን ናው ቴሌቪዥን ናው ጉዳይ ፕሮግራማችን ጀምሯል። ላሉ ችግሮቻችን የነበሩ መፍትሄዎችን የምናቀብልበት ናው ጉዳይ ፕሮግራማችን በዛሬው ደግሞ ርዕሰ ጉዳይ የምናደርገው በርካታ መታተን ወደ ኋላ ተጉዘን ለሳይንስ መሰረት የሆነው ለህመማችን መፍትሄ የሚሰጠው የኛው ሀገር በቀል የባህል ህክምና የት ደርሷል? የባህል ህክምናስ እንዴት ይሰጣል? ማን ነው የሚሰጠው? ማን ነው ስለውስዶ የሚገባው? መንግስትስ ምን አይነት ትኩረት ሰጥቷል? የሚሉትን ርዕሰ ጉዳዮች የምናነሳበት ፕሮግራማችን ነው በዛሬ ቆይታ የምናደርገው። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። ለዛሬ ደግሞ እንግዳ ያደረግናቸው የባህል ሐኪም ሰለሞን አዳሙ ናቸው። እንኳን ደህና መጡ። እንዴት ነው የዘመናዊ ህክምና የእድሜ ደረጃው አሁን ወርዶ ቶሎ ወደ ህክምና የሚኬድበትን መጥቷል? የባህል ደግሞ እድሜ ገፋ እያለ ሲመጣ ነው ብዙ የባህል ህክምና ይሰጣል ተብሎ የሚታሰበውና የባህል ህክምና እውቀቶት እርሶ ምን ይመስላል? እኔ የባህል ህክምና እውቀት ረጅም ሰዓት ነው የፈጀብኝ። መጀመሪያ መነሻዬ ኦርቶዶክስ ትምህርት ቤት ነበርኩ። በዛ አንዳንድ አባቶች ጋር ስገናኝ ከነሱ ልምድ በመውሰድ ከዛም በኋላ አሉ በሚባሉ ቦታዎች ላይ እየሄድኩ እጽዋት ምርምር ጀመርኩ። አሁን እዚህ ደርሻለሁ ማለት ነው። በጣም ጥሩ። እንግዲህ በርካታ መሰረቱም ከዚሁ ከአባቶች ከሃይማኖት አባት እንደሆነም ይነገራል የባህል ህክምና። እንደው የባህል ህክምና መስጠት ራሱ ተጀመረ ተብሎ የሚታሰበው መቼ ነው? በምንድን ነበረ መነሻው? የባህል ህክምና መረጃዎች እንደሚያሳዩት ከጌታችን ልደት ከክርስቶስ ልደት በፊት ከ4000 በፊት ወንዝ ላይ ዳርቻ ላይ የሚገኙ እንደ ኢራን የመሳሰሉ 4000 ዓመታት አክል ተጠቅመውበታል። ግብጽ ብንወስድ ከ3700 በፊት ከተገንደት በፊት ይጠቀሙበት ነበረ እያለ ቻይና፣ ህንድ፣ ግብጽ የመሳሰሉ አገሮች እንዲጠቀሙበታል ማለት ነው። ከዛን ጀምሮ የባህል ህክምና ሰፊ ነው። በእኛ ሀገርስ ምንድን ምን ይመስላል? ከዛ አሁን የድሮውን ታሪኩን ሲያዩት አሁን ላይ ደግሞ ያለንበት ሁኔታ ሰፋ አድርገን እናውራው። የኛ ላይ ይሄ ነው ማለት አንችልም። በጣም ወደ ኋላ ቀርቷል። እንደውም ህንዶች እኮ እኛ ገር ማን ነው ቻይና እኛ ገር ላይ መታ ለጋራ አካባቢ የባህል ህክምና ከፍተው የሚሰሩበት ደረጃ ነው። እንግዲህ እነሱ ከኛ ተሽለው አይደለም። ህዝቡ የሌላ ከልብስ ጀምረን ስናይ የሌላን ነው የምናደንቅ እንጂ የኛ ወደ ኋላ እናስቀራለን። በዛ መሰረት እነሱ ድረስ መጥተው ይሰራሉ። የኛ ግን በጣም ወደ ኋላ ቀርቷል። ይሄ ነው የሚባል ነገር አይቻልም። አሁን እንደውም ይሻላል። አሁን እንደውም ይሄ ኮረና ከመጣ በኋላ ትንሽ የባህል ህክምና የሚባለው ስሙ በልን በሚዲያም በምንም ብቅ ብቅ እያለ ነው እንጂ እስካሁን እዚህ ደርሷል የሚባል ነገር አይደለም። ግን ወደ ሰው ተጠቃሚ ስትሄድ ግን ግማሽ ከ180 ህዝብ የባህል ህክምና ነው የሚጠቀመው። የዚህ ችግሩ ምንድን ነው? እሱ መፍትሄውስ ምንድን ነው? ምናልባት የሚያነሱት እንደ ባለሙያ ሰው ስለ ባህል ህክምና አንደኛ በደንብ እንትኑ የለውም፣ እውቀቱ የለውም፣ ምንም ጠለቅ ያለ ነገር የለውም። የባህል ሐኪምና የባህል ህክምናና መድኃኒት ሰጪ ራሱ ይለያያል። እነዚህን ራሱ ለይቶ ያቀም ህዝቡ የባህል ህክምና ራሱን የቻለ ነው፣ የባህል ህክምና መድኃኒት ሰጪ ራሱን የቻለ ነው። ይህንን ያለማወቁ የተነሳ ህዝቡ የባህል ህክምና ላይ ብዙም እንትን የለውም። እስኪ ሰፋ እናርጋት። እሷ ምንድናት? እሷ የባህል ህክምና ሰጪና የባህል ህክምናው የባህል ሐኪም ማለት አንድ ነርስ አለ፣ ዶክተር አለ። የባህል መድኃኒት ሰጪ ማለት ሙያውን አውቆ ሙያውን አዳብሮ ስለ መጠኑ ስለ እጽዋቶች የኛው እጽዋት ስትሮንግ ነው የኛው ሶፍት ነው የሚለውን ካወቀ በኋላ የባህል ሐኪም ይባላል። የባህል መድኃኒት ሰጪ ማለት ግን ገጠር ላይ ወይንም አንዳንድ ቦታ ላይ ሆዴን ቆረጠኝ ወይ አመመኝ ስትል ያቆርጦ የሚሰጥህ የባህል ሐኪም ሳይሆን የባህል መድኃኒት ሰጪ ይባላል እንጂ ከባህል ሐኪምና የመድኃኒት ይህንን ይለያያል። እንደው ልዩነታቸው ፈዋሽነታቸው ምንድን ነው? እርስዎ የባህል ሐኪም ኖት። የባህል ሐኪም ከሆኑ እስቲ የሚሰሯቸውን ስራዎች በደንብ ንገሩን። አንድ የህክምና ቦታ ላይ ስንሄድ ሐኪም ስናገኝ ሊሰጠን የሚችለው ነገር ብዙ ነው። ከምርመራ ጀምሮ እስከ መድኃኒት ማዘዙ፣ ክትትል፣ እያንዳንዱ ነገሮችን ያደርጋል። በባህል ሕክምና የባህል ሐኪም ምንድን ነው እሱ? መንደር ላይ ዝም ብሎ ሰጥቶ የሚሰጠን ሰው ባለሙያ ነው ማለት እንችላለን ወይ? ያ ስህተት ነው። ህዝቡም ሆነ ማንም ሰው ወደ ባህል ሐኪም ሲሄድ ዝም ብሎ ባህል ሕክምና ስለሚሰጥ ብቻ ብድግ ብሎ መሄድ ስህተት ነው። አንተ ወደ አንድ ዘመናዊ ሕክምና ስትሄድ እዛ ካርድ ከማውጣት ጀምረ ማንጋ ነው ተጠይቀ ነው ካርድ አውጥተ እዛ ዶክተር ላይ የምትታየው። ሰውም ወደ ባህል ሕክምና ሲሄድ የባህል ሕክምና ሙያ እውቀቱ ያለው ማን ነው ብሎ አጣርቶ ነው መሄድ ያለበት እንጂ የባህል ህክምና መድኃኒት ስለሰጠ ብቻ ሄዶ መጠቀም የለበትም ህዝቡ። ይህንን ማጣራት የሚቻለው እንዴት ነው? አሁን ለምሳሌ ወደኋላ ላይ እንመጣበታለን። በእርግጥ ግን ህዝቡ እንዴት ማወቅ ይችላል? አንድ ስፔሻሊስት ዶክተር ስትሄድ ከሱ አጣርተነዋል የምትሄደው
አካዳሚክ ተማሮ ትምርት አለ ታምሮ ደግሞ ውጤታማ መሆኑም ምስክር ወረቀት የንግድ ፍቃድ ያንዳንዱ ነገር ተሰጥቶት ወደ ህክምና ይቀላቀላል የባህላኪሙን እንዴት እናደርጋለን የባህላኪሙን እንዴት ነው የምናውቀው በጣም ይታወቃል አንደኛ ከህዝቡ ከአካባቢው ሁለተኛ እንደው ከንግግሩም ጀምሮ ሊያውቀው ይችላል ሁለተኛ ግን ከህዝቡ ይታወቃል ማን ባለሙያ እንደሆነ ይታወቃል በዛ መሰረት ነው እንጂ ዝም ብሎ የባህል ሐኪም ስለሆነ ብቻ መዳ ይቻላል ብዙዎች የባህል ህክምናን እናዘወትራለን አንዳንዴ እንደውም ዘመናዊ የሳይንስ ሊፈቱ ያልቻላቸውን ነገሮች ወደዛ እንሄዳለን አንዳንድ ቦታም የባህል ህክምና መስጫ ቦታዎች ላይ ለነዚህ በሽታዎች ህክምና ፈውስ እንሰጣለን ተብሎ ይዘረዘራሉ በርግጥ ስለዚህ ሰው እንደታመመው ልክ ወደናንተ ይመጣል በብዛት ግን የባህል ህክምና ሲነሳ ሰው የሚያገናኘው ከጥንቆላ ጋር ነው ጥንቆላና የባህል ህክምና ወዴት ናቸው እስኪ ጥሩ ጥያቄ ነው ጥንቆላና የባህል ህክምና ምንም አይገናኝም ጥንቆላ ማለት ከዚህን ሰዓት ጀምሮ ከዛ ወደዚህ እንዳትወጣ በህይወቱ ሙሉ በህይወቱ ስላንተ ህይወትን ያቀላለው ነብይ ነኝ እንደዚህ ነኝ ወደዚህ እንዳትተድ ወደዛ እንዳትተድ ይሄን ስራ እንዳትሰራ ይሄን እንድትሰራ ሚል ነው ሐኪም ማለት ደግሞ እንደማናቸውም የባህል ህክምና ታካሚ ይመጣል ምን እንዳመመው ምንም አርጎ ይረዳል ቁስልም ከሆነ ቁስሉን ያያል እባጭም ከሆነ እባጩን ያያል ያለውን በሽታ ከተረዳ በኋላ መድኃኒት ነው የሚያዘዝ በባህል ህክምና ብሎ እንደዚህ የሚሰራ ሰው ካለ አጭበርባሪ ሌባ ነው እኔም ባቅ እሱን ከሰራ ባልደረቦች ጋር ተባብሬ ለህግ እንዲቀርብ ባረጋግ ደስ ይለኛል ምክንያቱም መስራት መብቱ ነው የሚያስሄደው ከሆነ በመንግስት የማይጠየቅ ከሆነ ግን የባህል ህክምና ብሎ እንደዚህ የሚሰራ ሰው ካለ በጣም ስተት ነው እና ህዝቡ ሊረዳ የሚገባ የባህል ህክምና ማለት እንደማናቸውም ሐኪም እንደማናቸው መልስተኛ ክሊኒክ እንደማናቸው ከፍተኛ ክሊኒክ ከፍቶ የሚሰራ ሰው ነው መድኃኒት ብቻ ነው የሚሰጠው እንጂ ስለዚህ ሰውየው ታሪክም ለዋራም አይገባም በፍጹም ልዩነት አላቸው ግንኙነትም የለውም ሰው መረዳት አለበት የባህል ሐኪም ማለት ሐኪም ነው ስለምን ህክምና ነው የሚያቀ ስለዛ ብቻ ነው መወቅ ያለበት እንጂ ጥንቆላና የባህል ህክምና ምንም አይገናኝም ብዙ እኔ ጋም በገርም ከመጣ በኋላ ምልኛል መሰለ ከሃይማኖት ጋር ግንኙነት አለው ወይ ሲለኝ ድንግጥላለሁ ምን ግንኙነት አለው? ህክምና ህክምና ነው ሃይማኖትና ሃይማኖት ነው። ይሄ ማለት ከጥንቆላ ጋር ያይዙታል ማለት ነው የባህል ህክምናን። ግን ቅርታ ከኦርቶዶክስ ነኝ ወይ ደግሞ ሙስሊም ነኝ ከሃይማኖት ጋር ግንኙነት አለው? እንዴት ይባላል? ይሄ ስተት ነው። ጥንቆላ የራሱን የቻለ ነው፣ ህክምና ራሱን የቻለ ነው። ህዝቡ ይሄ ልጅቶ ማወቅ አለበት። አዎ አይ ለዚህም እኮ የሚያደርሰው አንዳንድ እንደ ህብረተሰቡ የምትሰሩባቸው ቦታዎችም ናቸው። ምናልባት አሁን የባህል ህክምና መስጫ ቦታዎች አሁን ዘመናዊ የሆኑ በከተማችን የተሰጡ መጡ እንጂ ከከተማ ውጪ ነው የባህል ህክምና ለማግኔት የሚሄደው ህዝቡም አንድ መድኃኒትም ይዤ እመጣለሁ የሚሉትም እናቶችም አባቶችም ከከተማ ወጣ ብሎ ነው የሚሰራው ደግሞ ሸፈን ገለል ያለበት ቦታ ነውና ከዛ አንጻር ነው እሱ እኮ ዚም ሊኖር ይችላል ምክንያቱም አስፓትሪልሽ ለከራይቢል 40 ሺህ ብር 50 ሺህ ብር ነው የሰውዬ አያገኝም መልሰኛ ክሊኒክ አለ አይደለ ከፍተኛ ክሊኒክ አለ ያን ሰውዬ ወደ ገለልተኛ ቦታ ላይ የሚሄደው ከአቅሙ አንጻር ነው እንጂ እኮ የባህል ህክምና ብሎ እኮ ጥንቆላ ሊሰራ አይደለም ይሄ ምንም ግንኙነት የለውም ከአቅም አንጻር ነው ስለዚህ በርግጥ ሰው ሳይፈራ ያወጣል ለዘመናዊ ህክምና የተባለውን የተጠየቀውን ያወጣል ከአቅም አንጻር እንዴት ነው የባህል ህክምና ላይ ከምን ከገንዘብ በቃ እንዳልኩ በተለያየ መልኩ ራሱን እስኪያደብር ምን እስኪል እየተደበቀ ምን ይያለ ከዛም በኋላ ወደዚህ ከፍተኛ ወደዚህ ወደ መሃል ከተማ ገብቶ ወደ ደና ቦታ ላይ ተከራይቶ ሊሰራ ይችላል እስከዛ ግን አቅሙ ስለማይኖር በአንድ ክላስ ቤትም ሊሰራ ይችላል ያ ግን አንድ ክላስ ቤት ከሚሰራ ተቀጥሮ ቢሰራ ይሻላል ከእንደዚህ ከተደራጀ ሰው ጋር ተቀጥሮ ይሰራል ገንዘብ አጠራቅሞ ሞየውንም አዳብሮ ጥሩ ቦታ ላይ ከፍቶ ቢሰራ ቆንጆ ነው ምክንያቱም ህብረተሰቡም እምነቱም ጥሩ ይሆነ ይመጣል በአንድ ቤት ውስጥ ምን ሊያርገል ተየው ነው እንትን በነገራችን ላይ ህግም አለን የጤና ላይ ቁጥጥር ያወጣው ፍቃድ ሲሰጠን አንድ ክፍል ብቻ የእንግዳ ማረፊያ የሚል አለ ግን ይው ሁሉ ያሟላል ማለት አይደለም እና በዛ ምክንያት ነው እንጂ ሌላ ጥንቆላ መስራት አይደለም ትንሽ ቤት የሚከራየው ስለዚህ መንግስት ከተተለም ቁጥጥርም ያደርጋል አዎ ፍቃድ ስታወጣም አለው አርሶ አሁን ምናልባት እዚህ ቦሌ ሚካኤል አካባቢ ነው የርሶ ቅዱስ ሚካኤል የባህል ህክምና መስጫ የሚል ነው እንደነገሩኝ ከሆነና የተው ተጠቃሚና የመፈወስ ኃይሉ የባህል ህክምና ምን ያህል ነው? የባህል ህክምና በጣም ጥሩ ነው። ምክንያቱም ከየማን ነው ስደውን ክኒን
የማናውቀውን ከምንወስድ ንጥረ ነገሮችን የኛን ራሳችን ብንጠቀም ጥሩ ነው። የመፈወስ አቅሙ በጣም ከፍተኛ ነው። ምክንያቱም አንደኛ በመለስተኛ ዋጋ ነው ህዝቡ የሚያገኘው፣ ሁለተኛ የተፈጥሮ እጽዋት ስለሆነ በጣም ከፍተኛ ነው። ብቻ መጠንቀቅ ግዴታ ነው። ከባለሙያውና ታካሚው ሁሌ መወያየት አለባቸው። መድኃኒት ሰጥቶ ሂድ ማለት አይደለም። ለምሳሌ አንድ ታካሚ ሲመጣ መድኃኒት ሰጠዋለሁኝ፣ የሰጠሁትን መድኃኒት እጽፈዋለሁ። ከሰጠሁት በኋላ አሁንም ከሶስት ቀን በኋላ ይመለሳል። ያለውን ለውጥ መጀመሪያ የነበረውን ያንን ትሬት አድርገዋለሁ። ካለበት ደረጃ እነሳና አሁንም ለሰውየው ያሎችን መድኃኒት ተቀይሮ ይሰጠዋል ማለት ነው። እንደዛ አድርገህ በትክክለኛ ተከታትለህ ከሰጠው ከዘመናዊም ከፍተኛ የባህላዊ ሕክምና ይሻላል ብዬ ነው የምገምት። አንደኛ በአነስተኛ ዋጋ ነው የሚታከመው፣ ሁለተኛ ደግሞ የተፈጥሮ እጽዋት ስለሆነ እኔ ከፍተኛ ነው ብዬ ነው የምገምተው። በትክክል ትልቅ ክትትል ያስፈልገዋል ማለት ነው። ክትትል ያስፈልገዋል። አለማየት ነው እንጂ ሁሉም እጽዋቶች መድኃኒቶች ናቸው ይባላል። የምናያቸው እራሱ እዚህ ጋር አንተ ጋር የተቀመጠችው ራሱ መድኃኒት ናት። ሁሉ ነገር መድኃኒት ነው። ስለዚህ መቀመም የሚቻልበት ነው ማለት ነው። ከዚህ ከእጽዋቶች በደንብ ሲነሳ አንድ እጽዋት በስፋት ይነሳል። የዚህ የደጋ አባሎ ተክል ወይም እጽዋት የሚባለው እሱ ምን ያህል ነው የምትጠቀሙበት? እኔ አሁን እጠቀምበታለሁ። እሱ አሁን አወሳሰድ ታላወክበት ቀጥታ አባሎ ስለሆነ ብቻ ከተወሰደ ሪስክ ያለው ጨንጓራም ይነካል፣ ሌላም ሳይድ ኢፌክትም አለው። ወደ ውስጥ የሚገባ ከሆነ በጣም ከሁለት ፍሬ በላይ መሆን የለበትም። እንዲሁም በገርም እንደ ማደንዘዣ ሁሉ እጠቀምበታለሁ። እኔ መድኃኒቱን ካረክለት በኋላ ሰውየው እንዳያመው ለአስር ደቂቃ ለሀያ ደቂቃ ሌላ ነገር ጨምረህ እንደ ማደንዘዣ እጠቀምበታለሁ። ግን ዝም ብሎ አንስተህ ከወሰድከው ሳይድ ኢፌክት አለው። ከዛን ውጭ ግን ለሌላ ለውጭ ነገሮች በጣም አስተማማኝ ከፍተኛ አስተዋጽኦ አለው አባሉ በጣም ከፍተኛ ከምንለው። ስለዚህ በባህላዊ ሕክምና ማደንዘዣም አለም። እሱ አሁን ለእንደዚህ ነገር እጠቀምበታለሁ። በጣም ጥሩ ነው። በነገራችን ላይ የዚህ የእጽዋት የመቁረጫ ጊዜም አለው ይባላል። አንዳንዴ ቀድሞ ከተወጣም ገና ለመድኃኒትነት ያልደረሰ መሆኑም የሚታወቅበት ወቅት እንዳለ ጊዜ እንዳለ ይነገራል። እና ሲስርሱ አጫውቱ። እሱ ጥሩ ጥያቄ ነው። በጋ የሚገኛለ ክረምት የማይገኛለ። አሁን ምሳሌ የባህል ሐኪሞች አሁን ነው የሚያዘጋጁ። ክረምት የማይገኙ እጽዋቶችን አሁን ይሰበስባል፣ ያዘጋጃል። በማይበላሹ እቃዎች እያደረገ ያስቀምጣል ማለት ነው። ክረምት የማይገኙ በጋ የማይገኙ ክረምት የማይገኙትን ደግሞ በጋ የማይገኙ ደግሞ ክረምት ስራዬ ብሎ በስነ ስርዓት ያዘጋጃል ማለት ነው። ቆላ የሚገኙችን ቆላ፣ ደጋ የሚገኙችን ደጋ ያመጣል ማለት ነው። እንግዲህ የበረሃ ሰው ናችሁ ማለት ነው። በስፋት የምትሰማሩበት መስክ የምትወጡበት አካባቢና እጽዋቶቹ ይገኛሉ ተብሎ የሚጠበቅበት ቦታ የት ነው? እዚህ አዲስ አበባ ዙሪያ ከሆነ መናገሻ አካባቢ፣ ማርቆስ ቤተክርስቲያኑ አካባቢ፣ እኔ ብዛት እዛ አካባቢ ሄዳለሁ። ከዚህ ከናዝሬት እለፍ ብሎ ያሉ ጫካዎች አሉ። እዛ አካባቢ ከህብረተሰቡ ጋር በመግባባት ህብረተሰቦችን በመያዝ እዛ አካባቢ የሚገኙ እጽዋቶችም አሉ። ግን እንደየ ባለሙያው ነው። እዛ አካባቢ የማይሄዱ ባለሙያም ሊሆኑ ይችላሉ። ግን ብዛት አዲስ አበባ ዙሪያ እዛ አካባቢ ብዛት ይገኛሉ፣ የምትፈልጋቸው ነገሮች ማለት ነው። ይኸው በጋ ላይ የሚገኙ በጋ አለ፣ ክረምት ላይ የሚገኙ ክረምት አለ። ባይገርም ወንዝ ላይ ብቻ የሚበቅሉ እጽዋቶች አሉ፣ እንደ አሳ። ከወንዝ ውጭ በፍጹም የማይገኙ እጽዋቶች አሉ። እነዛንም የማይደርቁ ወንዞች አሉ አይደለ? እንደዚህ አይነት አካባቢ የት ነው የሚገኙ ብለህ ከከስተምርህም ከስተምር ራሱ በጣም ብዙ ይጠቅመሃል። አንዱ ከአካባቢው ዙሪያ ሲመጣ ከየት ነው የመጣ እንደዚህ ብለህ እንደውም እኔ ብር ከምቀበለው እዛ አካባቢ እሱን እዬ እዛ ምን አለለዋለሁ እንደዚህ ታውቀዋለሁ ያውቀዋለሁ እንደዚህ ታውቀዋለሁ መቼ ልምጣ እስኪ ችግር የለውም ብዬ ያንን ሰውዬ በመያዝ እዛ አካባቢ እሱን ይዝና የምፈልጋቸውን መድኃኒቶች ከብር በላይ ከሱ ከማገኘው በላይ እጠቀምበታለሁ ማለት ነው። ነው እንግዲህ ምናልባት ባለሙያዎች እንግዲህ ሀብት ነው የምትሰበስቡት። አንዳንድ የማይገኙ እጽዋቶች የሚባሉም አንድ ቦታ ሊያሰባስቧቸው የሚችሉ አሉ። እንዲህ በአንድ ላይ የመገናኘት የመሻማት ነገሩ አይኖርም። በሌላ በኩልም ደግሞ አደጋም አለ። ለመፈለግ በሚካሄድበት ጊዜ ምንድነው የሚያጋጥመው ነገሮች? ለምሳሌ ወንዝ ላይ ከፍተኛ ጥንቃቄ ያስፈልጋል። አንዳንድ ገደል ላይ ሊኖሩ ይችላሉ። ትክክል። ወንዝማ ከፍተኛ ወንዝ ላይ አይደለም የሚገኙ እነዚህ ያልኩ ዝም ብሎ አላለ። በእግራችን የምንራመዳቸው ወንዞች ላይ ረገግ የምንላቸው ላይ ነው የሚገኙት። ዳገት እንዳልከው ትክክል። ዳገት ላይ ብቻ የሚበቅሉ እጽዋቶች አሉ። ያንደ ክስተት የአካባቢውም ደግሞ ምንድን ነው የቅጠል በጣሽ ምናምን ሊል ይችላል፣ ሳይረዳው ማለት ነው። ያን ብሎ ሊቃወም ስለሚችል እዚያ የሚመጣውን ሰው አካባቢ አንድ ሰው ከስተምር ሊኖር ይገባል። አንተም በእውቀት የምትረዳው እሱም ደግሞ በምትፈልገው ቦታ ላይ ይዞ እንዲሄድ ማለት ነው። ይሄ ነው። ሁለተኛ ግን እውቀትን በጣም ታዳብረው የምትችል እኔ እንደውም በገርም ከከስተምሮች ነው። ከስተምሩ ይመጣና እኔ እንዲያሞኝ እንዲወስጀ ነበር እያለ እያዋሮት ያችን ጽፋት አለው በጎን
ከዛም በኋላ ያችን እጽዋትን ይመረመራታሉ። ይህ እጽዋት ምንድን ነው? በሚጠጣ ቢሆን ያን ሰውዬ ምን ይጎደዋል? በሚቀባ ቢሆን ምን አክል አጥንቱን ይጎደዋል? ምን አክል ከሰውነቱ ላይ ይቀራል? በስንት ደቂቃ መፈታት አለበት ያ ፕላስተሩ? ከ20 ደቂቃ 40 ደቂቃ ቆይስ አጥንቱ ምን አክል ይጎደዋል የሚለውን እመረምርና እጽዋቱን ሲነግረኝ ግን እንደመቆ ታወቅኩኝ። ያን ሰውዬ ቢስ ባርጊ ያንን ተጠቀምበት ማለት ጭንቅላቱን ተጠቀምበታለሁ ማለት ነው። ከከለ በጣም ትልቅ ነገር ነው። ግን ቅድም ያነሳናት ጥሩ ነገር አለች። ሰው የዳነበት ስም የሚሰጠው ነገር አለ። ለምሳሌኛ የእጅ ሰራተኞችን የሚሏቸው ነገሮች አሉ። ሸማኔዎችን የምንጠራበት ቅጥል ስም አለ። ግን በእነሱ አምረን በእነሱ ደምቀን በእነሱ ሸክላዎች የምንመገብ ሰዎች እንደውም ትልልቅ ቤቶች ውስጥ ትልልቅ ሆቴሎች ውስጥ በእነሱ የእጅ ስራዎች ናቸው የምንመገበው። በእናንተም የሕክምና ጥበብ እንድናለን። ግን ቅጠል በጣሽ ይሏችኋል። ትክክል። የሚገርም ነገር ነው። ድንቅ። አንዳንዴ እናዳለሁ፣ አንዳንዴ ደግሞ ቆይ እኔ ነገ ወደፊት አርያ ነው ያለው ልቀይረው እችላለሁ። ባልቀይረውም በዚሁ ሙያ ላይ ሆኜ በሰፊው የምሰራበት መንገድ ነገም ሰውም እየተረዳ ይሄዳል ብዬ ስለማስብ ምንም ብዙም አይሰማኝም። ግን ልክ እንደርሱ የሕክምና ጥበቡን ለማሳደግ እንደሚጥረው በሙሉ ደግሞ ብዙ ስህተቶች በባህል ሕክምና ላይ እናያለን። አሁን ለምሳሌ በዘመናዊ ሕክምና እሱ ምን ያህል ውጤታማ ነው አይደለም አናቅም። መንግስት እውቅና ሰጥቶት ከቴሌ አጭር መስመር ተሰጥቶ በነጻ ስልክ በሆኑ አጭር ቁጥሮች ተደውሎ የሕክምና አገልግሎት ማግኘት ይቻላል የሚባል ነገር በስፋት በመገናኛ ብዙሃንም በተለይ ሬዲዮኖቻችን ላይ መረጃውን እየሰማን ነው። ወደ ባህል ሕክምና ስንመጣ ደግሞ በፖስታ ቤት ሕክምና እንሰጣለን የሚልም ነገር አለ። አንድ የባህል ሐኪም ታካሚውን ሳያገኝ ሳያቀው ህክምናውን ሳያየው በፖስታ ቤት እንዴት ነው ሊሰጥ የሚችለው? ይሄ በጣም ስህተት ነው። እኔ የተልእኮ ትምህርት ነው በፖስታ ቤት የማውቀው እንጂ መድኃኒትን አክል እስኪ ወደ ውስጥም የሚገባንም ቢሆን ወደ ውጭ የሚቀባን ቢሆን መድኃኒትን አክል በፖስታ እልካለሁ የሚል የባህል ሐኪም ካለ አሁንም ከድርጊቱ ይመለስ። ስህተት ነው። ታካሚህ ሳይመጣ በሰውም አይላክም። መጀመሪያ ታካሚው ይመጣል። ታካሚውን ታየዋለህ። ታየው በኋላ ነው መድኃኒቱን የምትሰጠው። ምሳሌ በተለምዶ ዝም ብዛት ኪንታሮት እንላለን አይደለ? ኪንታሮት ብዙ አይነት ኪንታሮት ነው። ታማሚው ደግሞ እባጭ ስለወጣበትም ኪንታሮት ነው ይላል። ቡግንጅ የሚባል ታቀለ ይመስለኛል። ቡግንጅ ሲወጣበት በነገራችን ላይ በአጋጣሚ ነገር ግን መፍረጥ ስህተት ነው። ራሱ ይፍረጥ እንጂ በእጅ ካፈረጥከው ሳይድ ኢፌክት አለው። በጣም ባክቴሪያው ወደ ውስጥ ይፈስና ሌላ ሳይድ ኢፌክት ያመጣል። ያ ስታፈርጠው ባክቴሪያ ውስጥ ይፈትና ማለት ነው። ስለዚህ ያኛው ግን ሰው ኪንታሮት ነው የሚል ያን ቡግንጁንም ያ ሳይድ ኢፌክት ሲፈጥርበት ኪንታሮት ነው የሚል ያንን ኪንታሮቱን ሳይረዳ ኪንታሮት አለብኝ ስላለው ብቻ በፖስታ ቤት የሚልክ ከሆነ በጣም ስህተተኛ ነው። ያም ላክልኝ የሚለውም ይህን ማገናዘብ አለበት። ምን አወቀው በሽታውን? አለርጂካል ስንት ተራ አለርጂካል አንተ የምታውቀው ቺፊ አለ ብዙ ነገር አለ አይደል እንዴ? ቺፊውን ሁሉ አለርጂክ ነው የምንለው እኛ ዝም ብለን ወደ ዘመናዊ ስትሄድ ይሄ ምግብ ነው ኤሌክትሪክ ነው የልብስ አለርጂክ ነው ተዚህ ተቆጠብ ሊል ይችላል እንጂ እኮ ብዙዎች እኮ የባህል ሐኪሞች አለርጂኩን በሙሉ አለርጂክ ብለው የሚያስቡ የባህል ሐኪሞች አሉ። ያንንም ዞሮ ዞሮ ግን ማየት አለባቸው። ሳያው በፖስታ ስህተት ነው ይሄ። እንደዚህ የሚያደርጉ ካለ እኔ ከድርጊታቸው ይመለሱ ነው የምልህ። አዎ በስፋት እያየን ነው እንግዲህ እና ምክንያቱም ከባድ ነገር ይመስለኛል። የባህል ሕክምና በራሱ ዶዙን እንኳን ማወቅ የሚቻልበት ደረጃ ላይ አይደለም፣ ልክ እንደ ባለሙያው ቅርበት ካልሆነ። ትክክል ነህ። ይህ ስህተት ነው። በፖስታ ቤት የሚባል ሕክምና የለም። እንዳልኩ በሽተኛህን በየጊዜው ቅድም እንደነገርኩ የሰጠኸውን መድኃኒት መጻፍ አለብህ። ነገ አልዳንኩም ሲል ምን አይነት መድኃኒት ነበር የሰጠሁት ብለህ እንደገና ወደ ራስ ተመልሰ አንተም ከሌለ ከሌላም ሰውን ብለህ ሰውየውን በምን መልኩ ሊድን እንደሚችል መከታተል አለብህ እንጂ መድኃኒት ስለወሰደ ብቻ ብድግ አድርጎ ይዞ የሚሄድ ከሆነም ራሱ ስህተት ነው። እኔ እዚህ አካባቢ ቤተሰብ አላችሁ እንዴት ነው ወይም ደግሞ እዛ እኔ ጋር ተቀምጦ የሚታከምበት መንገድ ነው ማመቻች እንጂ ብድግ አድርጌም አልሰጠውም። የምትልከው ግን አለ ሰጥተው ብሄድ ቀላል ነው ብለህ የምትለው በሽታ ከሆነ እንጂ በፖስታ ቤት ህክምና የለም። ሌላው ዓለም የተጨነቀበት የሰው ልጆችም በብዛት የረገፉበት በዓለም አቀፍ ደረጃ መድኃኒትም ያልተገኘለት አሁንም አስጨናቂነቱ ይቀጥላል የሚባለው የኤች አይ ቪ ኤድስ ነው። ምናልባት በዓለም አቀፍ መድኃኒት አልተገኘም። የባህል ህክምናችን ላይ የኤች አይ ቪ ኤድስ መድኃኒት እንደተገኘም እንሰማለን። አለንም የሚሉ በድፍረትም አለ። እውነት ነው? እኔ እንደዛ የሚል የባህል ሐኪም ካለ መንግስት ሀግለው ይገባል። በጣም ከፍተኛ ጉዳት አለው። ምክንያቱም እኔ ኤች አይ ቪ መድኃኒት ተጠቃሚ ነኝ ልበልህ፣ ያ የባህል ሐኪሙ መድኃኒት እየሰጠኝ ነው፣ እሱ ያድነኛል እያልኩ የእሱ መድኃኒት እየተታተልኩ ነው። በመሀል ሲዲፎሬ ዝቅ ቢልስ? ከመሀል ሲዲፎሬ ዝቅ ይላል፣ እኔም መኖር የነበኝን መኖር ሳልኖር
ሊየር ነው ማለት ነው። ስለዚህ ትክክለኛ በርግጠኝነት ዕውቀቱ ያለው ሰው ከሆነ እየሰጠ ከሆነ ጥሩ። ግን እኔ ይሄ ውሸት ነው፣ ህዝብን ማደናገር ነው እንጂ የኤችአይቪ መድኃኒት ቤትም አልተገኘለትም አለኝ የሚል የባህል ሐኪም ካለ ስተተኛ ነው። መንግስትም ሊያጠራው ይገባል ብዬ ነው የምገምት። ምክንያቱም ሰው ብዙ ጊዜ የኢትዮጵያ ህዝብ መድኃኒት ካልከው ሊጠቀም ይችላል፣ እንዳልኩ ተጠቅሙ ጉዳቱ እንዳይብስ። ስለዚህ ይህም እኔ የለኝም በበኩሌ። እንደዚያ የሚልም ሰው ካለ ተድርጊቱ ይመለስ። እንደነዚህ ናቸው እኛን እያሰደቡን ያሉ። እነዚህ ሁሉ ተደምረው ነው እንግዲህ የባህል ሐኪም የሚባሉ እነዚህ ሁሉ መንግስት ሊገስጻቸው ይገባል። ህዝቡን መደናገር የለበትም። በትክክለኛ ነው መሆን ያለበት፣ ቅድም የነገርኩ ማለት ነው። ወደ ዘመናዊ ሲሄድ አጣርቶ እንዲህ ወደ ባህል ህክምናም የትኛው ነው ትክክለኛ እየሰራ የሚለውን አጣርቶ መሄድ ያለበት ያልኩ። የባህል ሐኪሞች ይከሰሳሉ በብዛት እንግዲህ የህክምና ስህተት እየተባለ በዘመናዊ የህክምና ስህተት ብዙ ችግሮችን የሚያዩ ሰዎች እንዲሁም ከሚያድኑት በላይ ደግሞ በሚሰሯት ጥቂት ስህተት ደግሞ የሚወቀሱ የህክምና ባለሙያዎችም አሉ። ልክ እንደዛውም ደግሞ በሚሰሯቸው ትንሽ ስህተት የሚያሳጧቸው ክቡር የሆነውን የሰው ህይወትን ያሳጣሉ በህክምና ሂደት ውስጥ። ይሄ እንግዲህ ታይቶ በየደረጃው ወደ ፍርድ ቤት ይቀርባል። የባህል ህክምና በምን ይዳኛል? ለምን አይዳኝም እንዴ? የማይሆን መድኃኒት ሰጥቼው ሄዶ ከሞተ ይኸው ነፍሰ ገዳይ እኮ ነው፣ በወንጀል ይጠየቃላ። ምክንያቱም እኔ ስሰጠው ሰውየውም ማወቅ አለብኝ፣ የምሰጠው መድኃኒት ማወቅ አለብኝ። ሰውየው መድኃኒቱ የምሰጠው ምን ያክል ይቋቋመዋል፣ በሚያስታውክም ከሆነ በምንም ከሆነ ይቋቋመዋል ብዬ ነው መስጠት ያለብኝ። አንድ ቀን የሚሰጠውን 5 ቀን መስጠት አለብኝ። 10 ቀን የሚወስነው አንድ ቀን ሰጥቼ ከገደልኩት ያ ሰውዬ እኮ ነፍሰ ገዳይ ነኝ፣ ለምንድን ነው የማልጠየቅ? እጠየቃለሁ። በብዛት አሁን ላይ የባህል ህክምና ፈላጊ ወደ እናንተ የሚመጣው በምን አይነት ህመሞች እየተሰቃየ ነው? እሱኔ በጣም የሚያሳዝነኝ ነገር ሁሉም መጽሔት ላይ የሚዋጧት ድክመተ ወሲብ የምትባላለች፣ ስንፈተ ወሲብ ወይም ደግሞ ጾታዊ ግንኙነት የሚባለው ማለት ነው። በአጋጣሚ ላስተላልፈው የሚገባኝ ነገር ቢሆን በጣም ወጣቱ ነው፣ በ20 ዓመት 18 ዓመት ምናምን። ያንን ደግሞ በቀላሉ ወደ በሽታው አለመሄድ ይቻላል፣ ለዚህ ተጠቂ አለመሆን ይቻላል። በምን መሰል የሚመጡት በከባድ አልኮሎች እንደ ጅን እንደ ጎርደንጅን እንደዚህ የምንላቸው ከፍተኛ እነዚህ ያመጣሉ፣ ያልታወቁ መድኃኒቶች ያመጣሉ። እነሱን በመውሰድ ነው ወጣቱ እየተጎዳ ያለ። ስለዚህ በጣም ከፍተኛ እኔ ጋ የሚመጣው 10 ሰው ከመጣ 7ቱ የድክመተ ስንፈተ ወሲብ የምንለው ነው። ስለዚህ እነዚህን ነገር ካላደረግን በዛ እድሜ ሊከሰት አይችልም። ይህን ሊከሰት የሚችለው 60-80 ዓመት ላይ ነው፣ ወይ ደግሞ ለስኳር ለደም ግፊት ክኒን የሚወስዱ ሰዎች ያ ክኒኑ ሊያመጣባቸው ይችላል እንጂ የ20 ዓመትና የ18 ዓመት ድክመተ ወሲብ አለብኝ ብሎ ሲመጣ በጣም ነው ማዝ ነው። ሳጠራው ጥቅም አለ ወይ ታቄሳለ ወይ ስለው ግን እኔ የምጠብቀውን ነው ነው ሰውየው ላይ የማገኘው። ስለዚህ ወጣቱ ከዚህ መቆጠብ አለበት። እነዚህ ያልኩን ነገር እነዚህ ቢያግራ የሚባሉ መድኃኒቶች መውሰድ የለበትም። እኔ ላይ በጣም በብዛት የሚመጣ ይሄ ነው። ስለዚህ ከእንደዚህ ወጣቱ ለምንድን ነው መጀመሪያ ለበሽታው ተጠቂ ያለመሆን ለምንድን ነው ከዚህ የማይቆጠበው? በጣም እያሳሰበ እያለ እሱ ነው እኔ ጋር በጣም ብዛት የሚመጣው። እንግዲህ ብዙ መጽሔቶችም ላይ እንደ አንድ የስራ መለያ አድርጎ የባህል ሕክምናዎች ይሄ መድኃኒት አለን ነው የሚሉት። እና በእርግጥስ መድኃኒት አለ ወይ? እንደዛ ማድረግ ይቻላል ወይ? እንግዲህ የሚመጣበት ችግር አንደኛ ያለ ጊዜ የሚመጣ የአደንዛዥ እጾች ውስጥ መደበቅ ነው። በሱሶች ውስጥ እያንዳንዱ ነገሮች ነው ለዚህ የሚደረገው። ይሄ ከሆነስ መድኃኒቱ እጠይቃችኋለሁ። ባይገርም እንዳልኩ ይሄ ሴት ፍራቻ ራሱን በራሱ እንትን የማለት ይሄ ቢያግራ ያዘወተረ ሴቱን ቆይ እንመጣበታለን፣ ስለ ወንዱ ነው። ያም ፍራቻ የሚያመጣው ነገር ሴት ፍራቻ የሚያመጣው ነገር ቢያግራ ረጅም ሰዓት ለአመት ለሁለት ዓመት ወስዶ ከሆነ በፍጹም በእኛም አይስተካከልም፣ እኔም እንደማይስተካከል ነው መክሬ አንብብ ሳይኮሎጂ መጽሐፎች ምናምን አንብብ። ምክንያቱም ከጥቅሙ ዳመጅ አድርጎታል ማለት ነው፣ የእሱን ስሜት ማለት ነው ቢያግራሙ። ስለዚህ ወደ ሕክምናው ከመሄዱ በመጀመሪያ መጠንቀቁ ነው የሚሻለው እንጂ ይድናል አይድንም ለሚለው አወዛጋቢ ነው ነገር። ምንም ነገር ሳይጠቀም አጋጣሚ ምናምን ነገር መቶበት ከሆነ በእርግጠኝነት ይድናል። በዚህ በተለይ በቢያግራ የተጎዳ በአደንዛዥ እጽ የተጎዳ ከሆነ አንደኛ ለተደጋጋሚ ጾት መውሰድ አለበት። በተደጋጋሚ ደግሞ ወሰደ ማለት ደግሞ አሁንም ሌላ ጎኞሽ ጉዳት ሊያመጣ ይችላል ያ ጽዋት። ስለዚህ ትልቁ መድኃኒት ትልቁ መፍትሄ ከነዚህ ከነገርኩ ነገር መቆጠብ ነው። መድኃኒቱ እሱ ነው። በስኳር በተለያየ ነገር ከሆነ እኔም ድረገጽ ላይ የምጽፋቸው አሉ፣ የቤት ህክምና ከሱፐር ማርኬት ምናምን በምግብ ቤት ውስጥ የምንታከማቸው የምንመገባቸው ምግቦች አሉ፣ እነሱን መጠቀም ነው። ለስኳር ደም ግፊት የሚወስዱ ሰዎች በዛ ካልተስተካከለት ደግሞ በአቅራቢያ ያለ ሐኪም ማማከር የተሻለ ነው እንጂ ወጣቱ ግን መድኃኒት አለ ብሎ ከሚጠቀም ከዛ ድርጊት
ይቆጠም ነው የሚሻል መድኃኒት አለ ይቻላል ሴቶች ላይ ይሻላል እንደው የሃይመሮ ቢጎዱም ምንም የሚያስቀነቀብ ስላላቸው ብልጣብልጥ ሴቶች እኔም መከራቸው ትድናላችሁ ሳይሆን ትዳራላችሁ ያው ግን ስሜት የለኝም ምንም ነገር የለኝም ካለችኝ ለባለሽ የነ ተንገሪው ምክንያቱም ስንፈተ ወሲብ አለብኝ እኔ እንደዚህ ስሜት የለኝም ካልሽው ሁሌም ያን ስለሚያስብ እሱም አንቺን ያለማስጨነቅ ስለሆነ አንብቢ ነው መፍቴው ትልቁ መፍቴ አንብቢ የለብኝም እንደዚህ ብለሽ አታስቢ ነው ከዛ እኛ ባባ ያነጥላ ምን ነው ነገር አላል አይነጥላ ማለት ነገራችን ላይ መንፈስ ነው ያ ሰይጣን ነው ያሉን ቢል ያስባል ብዬ ስለምገምት እኔ የራሴን ጽዋቶች እንዲ ያርጊና እንደዚህ በይ በዚህ እንኳን መፍቴ ካላገኘሽ ለባልሽ እንዳትነግሪው እሱንም ታስጨንቂዋለሽ በቃ ደስተኛ እንደሆንሽ ከባልሽ ጋር ነው ማረግ ያለብሽ ቢ መክሬ ከመዳንት በላይ ይሄ ምክር ነው መክሬ ማለት ነው የስነልቦና ማለት ነው አዎ ሌላው እንግዲህ ወጣቶቻችን ላይ ስናነሳ ትልቁም የኤክስፖርት ገቢ እንደሆነ ይነገራል በመንግስት በአንድ በኩል ደግሞ የወጣቶቹን ስሜት እየጎዳ ብዙ ለማህበራዊ ቀውሶች ይዳረገን የጫት ሱስ ነው ብዙ ወጣቶች እንግዲህ ከሰዓት በኋላ የምናገኛቸው አንድ ቦታ ላይ ነውና ለዚህ ደግሞ መላቀቅ ለሚፈልጉ መድኃኒት አለኝ ሲሉም ነበር መድኃኒት ነው ወይስ ማገገሚያ ማከል ነው ያዘጋጁት እሱን የራሴ እኮ ነኝ እኔም አስተውቃለሁ የጫትና የሲጋራ መድኃኒት አለኝ ቢይን ያሴ ማስተውቃለሁ እሱ ዋናው መድኃኒት ነው የሚፈልጋለ ሰውየው እናት መጣ አባት መጥቶ ትልቁ ወንድመት ውስጥ ይብለኝ አልሰጠውም መጀመሪያ ሰውየው ነው ሰውየውን ከጠራውት በኋላ አሁን የነገርኩን እዚህ ጉንጅ ጉዳቶች አሉ አይደለ ወደፊት ህይወት ያፍጠረን ያመጣል ድክመት ወሲብ ያመጣል ያፍጠረን ያዘ ማለት ስራ መስራት አትችልም ነገ ጧት ከሰው ትገለላለ ከሰው ትገለለ ደሞ የመንፈስ ጭንቀት ይመጣባል ይሄ ስለሚሆን ተዚህ ተቆጠብ ይሄ ይቅርብ በየ መጀመሪያ እሱን ከ30 40 ደቂቃ በላይ ምክር ነው ከመከርኩት በኋላ በምን ወጣለ ይለኛል በምን ወጣለው ሲለኝ መድኃኒት ሰጠዋለሁ መድኃኒቱ ምንድነው ንጥረ ነገሩን ከእንትኑ እንዲያወጣለት ነው ከሰውነቱ እንዲያወጣለት ነው በሽንት ሰገረ ይቀየር ይችላል ሽንት በቀን 3 4 ይሸነ ይችላል በዛም እንጥሮ ነገሩ ይወጣል አንድሱ ሁለተኛ ደግሞ አንድ ወርና 20 ቀን የምለት ይወሰደ ማቆም ከቻለ በአጋጣሚ ሱም በዛው ይረሳል ማለት ነው ሁለት ቀን አንደኛ በዚህኛው ያስረሳው ነው ሁለተኛ ደግሞ ንጥረ ነገሩን ከደሙ ይወጣል ነው ይግል ለሴቶች ለነፍሰጡር አይሆንም አይቻልም ሴቶች ኮንስ ምክር ብቻ ነው እንጂ ምን አይነት ተዘላተም በዛት ሴቶችም አሉ ወንዶችም አሉ በዛት ግን ወንዶች ስለሆነ ወንዶች በእንደዚህ አይነት መልኩ ነው የማስወግደው ሌላው ከሁለታችሁም ከፈጣሪ በተሰጠ ጥበብ ሰዎችን ማዳንና ለሰው ሰላምን ማላበስ ነው የዘመናዊ ህክምናም የባህል ህክምናም ግን በመሃላችሁ ረጅም ጋፕ ያለ ይመስል ተቀራርባችሁ ስትነጋገሩ ማይታይም ዶም አልፎ አልፎ ዘመናዊ ህክምና የባህል ህክምና ሰጪዎችን ይንቋቸዋል የሚል አስተያየት ይነሳል በደንብ ነው እኔ ሰሞኑን የገጠመኝ ልንገር አንዷ ኤችፒ የሚለው በሽታል ታቆም ስለታቆም ትችላለህ ያማትና ትመጣለች ከዛ መድኃኒቱን በሚጥቀብ ሰዓት በጣም ሊቆስል ይችላል በያታለሁ ስለሚቆስል እንዳትደነግጪ ከሶስት ቀን በኋላ ተመጨነን ግን ደግሞ ያንን ማድረቅ ያሰጥሻለሁ ግን ምናልባት ይሄኛው ቁስሉ ሲድን ጠባሳ ሊሆን ብዬ አስረድቻታለሁኝ ከዛ ነርስ መሰለችኝ ማታ ስትገባ ቁስላ ስትይ እንዴት ብላ ኡኡ ብላ ያዙ ሊቀቁ ይብላ እናቲትን ትቆጣታለች እናቲትን ይጋ ትመጣለች አሁን እኔ ልጅት ላይ ታዘብኳት እንደዛ ከማረቀው እስኪ ስልክ ይሁን ስልኩን ስጪኝ ያኪሙን ስልክ ስጪኝ ብላ ብደውልልኝ እኔን ከመናቋ አስረዳት ነበር ይሄ ማለት እንዲ ነው በእንደዚህ መጨረሻ ደግሞ ለዚህ አይነት ክሬም ሰጣታለሁኝ በዛ ክሬም ትድናለች ነው ማለት ሁሉስ ዶክተር ሁሉም ዶክተር ነው እሺ እንነጋገር ኦፕራሲ ያረገበትን ቁሳቁስ ረስቶ እንደገና ኦፕራሲ ሆኖ ያወጡ ሞቱ የሚያቀሰው የለም ያ ማለት በአለም ላይ ያለው ዶክተሮች ኢትዮጵያ ያለው ዶክተሮች ማለት አይደለም ሁሉም ይባላኪም እንደሚያጠፋ ሁሉ ሁሉም ዶክተሩ ያጠፋል ካጠፋን ከመገስ መክሮ ስልክና ብሎ ቢያስተምረኝ ለኔ ደስ ይለኛል ከመንናቁ በባላኪም ሆኖም እኮ ማስተርና ዲግሪ ያላችሁ ባላኪሞች አሉ ግን ወይ ሆኑ ይወደውት ያን እየሰሩ ሊሆን ይችላል ከመገሰጹ ከመንናቁ ቀርቦ መወያየቱ ምን ያቸው ፓራስታሞች ምኖች በሙሉ እንትኖች ናቸው ጽዋቶች ናቸው እንደውም እኔ እነዚህ ነገሮች ቢጠይቀኝ አንድ ዘመናዊ ሐኪም በምን መልኩ በተሻለ መልኩ ሰዎችን በቀላል ምንፈውስበት ነገር ይኖራል ብዬ ነው የምገምት እኔ ግን ማማከክ ዶክተሮች አሉ በጣም ጥሩ ዶክተሮችም አሉ አሁን ምሳሌ ዘነወርቅ አይስኪ በባህል ህክምና ተጠቀሙ ያን ግን እስቲ አጣርተሽ ጥሩ ህክምና የሚድን እዚህ በጨረር ሁሌት የምትመጭ ባህል ህክምና በቀላሉ የሚድንበት አለ ብለው የሚመክሩ ዶክተሮች አሉ ደግሞ አይገርም እንዲህ ብሎ ይህን ዶክተር የመጣው የሚሉም አሉ ማላቃቸው ዶክተሮች እንዲሁም ማላቃቸው ዶክተሮች ወደ እኔ ለከውል የሚያውቁ ዶክተሮችም አሉ እኛን እንደውም በጣም እንደማይም የሚቆጥሩንም ሐኪሞች አሉ በጣም ይረኩበት የህክምና ስራውትና ያዳኑት ሰው የሚያስተውሱት ካለ በዛው ለክም ደግሞ በጣም ያዘኑበት ጊዜ አለ በህክምና ስራው
ምናልባት ማድረግ እየቻሉ ሳይደርጉ የተወሰነ ጉዳት ይደረሰ በግርም በህክምና በጣም ያዘንኩበት ነገር ይሻላል ወድኔ ዙሪ ሙያል መጣን ነው እኔ ይተቀም እንዳልኩ ወይ ባላኪም ለይተቀም ወይ ባሪ መረጥት ለይተቀም አላቅም እንደውም ቢሰማኝ ደስ ይለኛል ወደ ሳሚት አካባቢ ነው ኪንታሮት እናረግላለልና መዳነቱ ወይ እንግመጡና አላውቁትም ወይ ምን ደረጃ አላቅም ሰገራ ማውጮው እንደንቱን ተገነይቷል ሲመጣ አሁንም እንደዛ ሆኖ ተስፋል ቆረጠ ምን ይጋ መጣ እኔ ባላኪም ነኝ ያሚያርገው ባላኪም ነው በጣም አዘንኩኝ በጣም አዘንኩ በጣም አዘንኩ በቃ ስኪን ክሬም ስጠው ብዬ የጤና ደም ዘይት ክሬም አለኝ ባዝሊን ማለት ነው እሱን ሰጠውትኝና ሄደ ካርድ አውጥቶ ነበር ካርዱን አስመለስኩት መከርኩት ስልኬን ሴቭ አድርገው ሲለኝ የተበላሽተው ሰው ብለ ሴቭ አድርገው አለኝ ሴቭ ማን ብዬ ሴቭ አድርገው ስለው የተበላሽተው ብለ ሴቭ አድርገው አለኝ በጣም ምን በየመጣ አጽናናሁት አሁን ለዛ ሰሞኑን አግኝቼለት ነበር መዳኒት በሚዘፈዘፍ መልኩ ያው ሆ እየፈላ ቢያንስ ቆቁስሉን እንትን እንዲለው ብዬ አራሽውን ከላንተው ስልኩን ስፈልገው ሞባይል ጠፍቶ ነበር ጠፋብኝ በዚህ አጋጣሚ ባይድን እንኳን ከሊያስተገስለ ስለብይ ስለማስብ ከሰማኝ እንደውም ቢመጣ ደስ ይለኛል ሚስቱ መጣ ነበር ረስቸው ስልኳን ሳልቀበላት ልጅን ያው ነው ክሬሙን ለመወሰድ ነው አሁንም ያስከፈልኳት ክፍያ የለም ችግር የለውም ብዬ ምክሪው አጽናኙ ተጎኑ ብዬ ላኳት በጣም ያዘንኩበት ይሄ ነው በጣም እኔ ብር ከፍሎኝ ታክሞ አልዳንኩም ተሚለይ ሳይከፍለኝ ዳንኩ የሚለይ ሰው በጣም ነው የሚያረካኝ ብዙ ታካሚዎች አሉኝ እስካሁን በሙያ በጣም ደስተኛ ነኝ ጠንቃቃ ነኝ የማይሆንኩን ከሆነ ቀስ ብዬ መክሬ ምን ብዬ ይሄ ዘመን ህክምና ይሻላል እንዲህ ብትል ይሻላል ምክንያቱም እዚህ ጋር ያድናለሁ እያልኩ ደግሞ ሌላ ውስጥ እንዳልከተው ከዛ ያ ቤተሰብ ነኝ እኔ ጋር የመጣ ታካሚ እስካሁን የከፈው ያለ ብዬ አልገምትም በጣም ጥሩ ነው የማህበረሰቡ የባህል ህክምና አመለካከትስ ምን ደረጃ ላይ ነው ያለው እርሶስ ምናልባት እንዴት ነው የሚገልጹት እንዳልኩ ቅድም እንዳነሳውልህ ህብረተሰቡ የባህል ህክምናን ብዙ ምነት የለውም መጠኑን አያውቁም የባህል ህክምና ቁጥሩ ነው ግመጠኑን አታውቁትም ብሎ የሚጠይቁናሉ እኔ ነጋመቱ አንዳንድ እናደዳለሁ የባህል ሐኪሞችንና የባህል መድኃኒቶችን ለይተው ስለማያውቁ ነው አንድ ሐኪም ለመባል እንዴት ነው መድኃኒት ማለት ቀላል ነገር እኮ አይደለም ወደ ውስጥ የሚገባ ነገር ነው በደንብ ያንን መጠኑን ሲያውቅ እንዴት መድኃኒት ይሰጣል ሰው አይደል እንዴ እንዲያ ሰውዬ እኮ መጥፎ እኮ ነው ለህሊናም አታርፍም ለሰውየውም ለገንዘብ ተብሎ እንደዚህ ነገር አይደረግም መጠኑ በደንብ አርጎ ይታወቃል ወደ ውስጥ መስጠት ካለበት እንደ ሹሩብ በሹሩብ እንደሚወሰደው በማንኪያ በሹሩብ ቀን ይሄኛም በማንኪያም ይወሰዳል በሚወሰደው በመድኃኒቱ ክዳን የሚወሰዳል እንደ መጠኑ ይታወቃል ህብረተሰቡ ግን መጠኑን ያውቁትም ብሎ ነው የሚያስበው በቃ መጠኑን አያውቁትም የባህል ህክምና ጥሩ ነው ግን መድኃኒቱን አያውቁትም ይሄ ምንድነው መድኃኒት የባህል ሐኪሞችና መድኃኒት ሰጪዎችን ስለሚያውቋቸው ነው ይሄን ለይቱ ህብረተሰቡ ማወቅ አለበት ሁሉም የባህል ሐኪም ማለት መጠን ያቀም ማለት ነው በትክክለኛ መጠን የሚያውቁ ባለሙያዎች ከኔ የተሻሉ ባለሙያዎች ራስዎ አሉ በጣም ጎበዞች ስለዚህ ወደ ባህል ህክምና ሲሄድ አንድ ሰው ምንድነው ሊከተል የሚገባ ነገር ማድረግ ያለባቸው ነገሮች አንደኛ ቀድም እንዴት ነዛቆ በሳይንሱ ተመረቀው ምን ብለው ነው የሚታወቅ አልከኝ እንጂ ወደ ባህል ህክምና ሲሄድ ማጣራት ምሳሌ አንድ ሰው ለሄደበት ወይንም ለአረጅክ ሊሆን ይችላል ወይ ደግሞ ለኪንታራት ሊሆን ይችላል ሌላ ነገር ሊሆን ይችላል በዛ ሙያ በጣም ጎበዝ ማን ነው ብሎ የዳነን ሰውም ቀስ ብሎ ሮጦ ከመሄድ አጣርቶ ምሳሌ አንተ ወደ ህክምና ስትሄድ ማን ነው ስፔሻሊስት ዶክተር እንዴት አይነት ሆስፒታል ላይ ትላለ ከሌ ነው ሌላም ሰው ተጠይቃለ ተዛ በሱ ስም ነው አልካርድ ወጥ ከዛ ያ ሰውዬ እንዴት የምታደርገው እንደዛም ህዝቡ ዝም ብሎ ባራኪም ብሎ ስለጠፈቻ መረድ የለበትም ሄዶም አይቶት ሰውዬውን መመለስ ኋላ ሌላ ቀን አጣርቶ በስነ ስርዓት ነው መሪ ያለበት እንጂ ዝም ብሎ የባህል ህክምና ብሎ ስለጠፈ የባህል ሐኪም ነው ማለት አይቻልም የባህል ሐኪሞቹ ላይ ነው ያነሳን ያለነው ወደ ዘመናዊ ሳይንስ ስንመጣ የዶክተሮች ማህበር አለ የነርሶች እንደዚሁ አሶሲሽን አለ አልፎ ተርፎም እንዲሁም ቀናቸውም ይከበራል በአመት ተለይቶ እናንተ ተገናኛላችሁ የባህል ሐኪሞች የሰየማችሁት ቀን መታሰቢያ አለ ወይ በባህል ህክምና ውስጥ እስካሁን የምታከብሯቸው አርአያ ብላችሁ የምትይዟቸው አንቱ የሚባሉ ባለሙያ ማናቸው የባህል ህክምና ማህበር አለ ወይ አለው ግን አሁን ነው በፊት ከ 95 96 ነበረ ፈረሰ አሁን ደግሞ የተቆቋመ ያለ ማህበር አለ ግን አሁንም አርኪ ማህበር አይደለም ምክንያቱም አማራ ክልል በተደ አማራ ክልል እንደ ፖለቲካ የራሱ ፓርቲ ያለው ኦሮሚያ በተደ የራሱ ማህበር አለው አዲስ አበባ ፌደራል የሚባል አለ በእንደዚህ ያለ እንደዛ መቀጠል የለበትም ብያምናለሁ ይሄ መንግስት ትኩረት ሰጥቶ እንደ ዘመናዊ ወጣው ወረድ ኖሮት በትክክለኛ ማህበር እንዲኖርን ምኞት አለኝ ይሆናል ብዬም እጠብቃለሁ እንጂ
በጣም አሁን ቆቆማል የምትለው ማይበር የለም ግን አሉ ብዙ አረንጓዴ ወርቅ የሚል ማይበር አሁን ደግሞ ሰሞኑን መጥቷል ሌላም የአዲስ አበባን ማይበር የሚላል የፍራ ማይበር አለ የሚላል እኔ ኮስኮን ሁለቱ ላይ ማልገባው ለምን አልገባም እያጣራው አንደኛ እኔም ሰው ነኝ እንደሞያ እንደባለሞያ መንግስት የሚመለከታቸው አካላት ጋር አንድ አምስት ሆነን አሁን ተናገረናል በትክክለኛ ማይበር እንዲኖረን ፖሊሲ እንዲኖረን መጠየቂያም ህግ እንዲኖረን ክብራችን እንዲጠበቅ መንግስት ማድረግ አለበት እያልን ነው እየተያየን ነው ምናልባት መታከብራቸው በሞያ አንቱ ብለው የሚጠሯቸው አሉ እኔ ወይዘሮ አበበችን አደንቃታለሁ እኔማ አደንቃት በውቀቱ አይደለም ናዝሬት ነበራት ትልቅ ማሳ እና እዛ ማሷንስ ሲሄድ የነብራት ንጹዋት ሳይ ተአምር ነው ተአምር ማለት እጽዋት ካወቀች እጽዋት ካላት ውቀቱ አላት ማለት ነው ሁሉም በእጽዋት ስለሆነ የሚቀመመው እኔ ዚያውኒት እንዳለች አራሽዋን ማላቅም ናዝሬት በነበረ ሰዓት እኔ አንቱን ምላሴት ናት እርሳቸው እንግዲህ አሁን በባህል ህክምና ላይ ከፊት ይወጡ እንደውም የኢትዮጵያን የባህል ህክምና ወደፊት ለማስቀጠል ከመነሱ ግንባር ቀደም እርሳቸው ናቸው እንደውም የኮሮና ወረርሽኝንም ስናነሳ ኢትዮጵያኖች እስከመች ስጋት ተስፋ አለን ብለው ተስፋ ሲሰጡ የነበሩ ናቸውና ከኮሮና ቫይረስ ጋር ተያይዞስ የሚሰጡት ሐሳብ ምንድነው እሱ የባህል ህክምናው እንደውም ሰፊ ትኩረት ያገኘው አንደኛው ይሄ ወቅት ይመስለኛል ጥሩ ይሄን ወረርሽኝ ከባድ ነው የምትመረመርበት አይደለም እኔ አሁን ለኮሮና በሽታ መረመራለሁ ብዬ አሰብኩና መልሼ ተሰበሰብኩ ለምን ተሰበሰብክ ብትለኝ የምትይዘው በሽታ አይደለም አንድን በሽታ ለመመረመር መጀመሪያ የበሽታውን ባህሪ ማወቅ አለብህ በሽታውን በደንብ አድርገህ ካወቅክ በኋላ ነው ለሱ በሽታ ምን ጽዋት ይሆናል ብለህ የምትመረመር በሽታው ይሄን ስትለው በዚህ ይመጣባል ይሄን ስትለው በዚህ ይመጣባል አሁን የሰማኸው ነገ ደግሞ ሌላ ነገር ትሰማለህ በሽታው በጣም ከባድ ነው ወይዘሮ አበበችም እየታገለች ነው እግዚአብሔር ይርዳት እኔ እየተመረመርኩ አይደለም ግን ላስተላልፈው የምችል መተቸት አናፊቶች አሉ የዝንጅብል ማመናም ይላሉ አይደል ከሚተች አሁን ያኔ አምንበታል መድኃኒት ይሆናል ብዬ ሳይሆን ጉንፋን ያበስላል ሌላ ብሮንኬ ማምላቹ ነገሮች ትኩስ ነገሮች ያበስላል ነጭ ሽንኩርት ዝንጅብል ማምላቹ ጾይ ለጉንፋን የሚሆኑ መድኃኒቶች አይደለም ሙቋ ምን ጊዜ መጠጣት አለበት አንድ ሰው ለብ ያረገ ትንሽ ትንሽ ቢጠጣ ምክንያቱም ጉሮሮ ስለሚያጠቃ ጉሮሮ ስለሚያጠቃ ስለሚወርድለት ማንንም ሰው ትኩስ ነው በቀን አራት ያምስቲ እንዲጠቅም እመኛለሁ ከዛን ውጪ ግን የጤና ባለሙያ ጤና ሚኒስትር የሚያስተላልፈውን ሁሉ በየጊዜው እንደ ጸሎት እነሱን መከተል እንጂ መድኃኒቱ የባህል ህክምና ይገኛል ብዬ እኔ ሙሉ እምነት የለኝም ለምን ብትለይ ገና በሽታው ባህሪው አልታወቀም ከታወቀ ይገኛል የማይገኝበት ምንም መንገድ የለም ግን የቫይረሱ በሽታ በፍጹም ባህሪው ሊታወቅ አልቻለም የቻይኖች ማግንተናል ብለው ነበር ደሞ ተምርሱ እንትም ብሉባቸዋል መሰለኝ የቻይና የባህል ሐኪሞች ከኛ ይበልጣሉ ይያልኩ አይደለም አጠገባችንም አይደርሱም ብርጽኝነትም ነገር በጽዋትም በምንም አንደኛ ካለም አፍሪካናት ሁለተኛዋ ደሞ ማነት አንደኛ አፍሪካናት ሁለተኛው ኢትዮጵያ ነች ከአፍሪካ አንደኛዋ ታሪ ማለት ነው በጽዋት በልጆቿም ችግር የለባትም በነዚህ አይነት ነገር ስለዚህ ነው አሁን ኮሮናው ከባድ ነው እንቆይሱ ዝም ብለን እንለፈው ምክንያቱም በሽቷል ባህሪው አልታወቀም ባህሩን በየጊዜው ነው የሚቀያየረው ስለዚህ ነው እዛው ውስጥ አሁን ለጊዜው ቆም ብዬ በሽቱ ምንድነው የሚለው ላይ ነው ያለሁት አሁን ሳለ የዘመናዊ ህክምና ስናነሳ የሆነ ትንሽ የራስ ምታት ሲመጣ ሰው ምን መውሰድ እንዳለበት ያቃል ህክምና ጋር ሳይሄድ ፓራስታሞል ወይም የሆነ ነገር ይወስዳል እርሱ የሚመክሩት ነገር አለ በቤት ውስጥ ሁሌ ጤናነት እንዲጠበቅ ቢወሰዱ ብለው የሚመክሯቸው እጽዋቶች ሰው ለሁል ጊዜ ጥሩ እነጥይ ያሉ ጉዳት ማያመጣ አዎ እነርድ እነርድን በጣም ሁሌ ምንጠቀምባቸው ጥሩ ነው አዎ ጥቁር አዝሙድ ሁልጊዜ ከሻይ ጋር ከቡና ጋር ብንወስድ ለወጣቶችም ቢሆን ከኬክ ውጭ ማር በወተት ቢጠቀሙ ጥሩ ነው በተለይ ይሄን ወርሽኝ ነገር ለሆኑ ነገሮች ደግሞ ማር ነጭ ሽንኩርት ያው ጨንጓራ ስለሚነካ ከጠንቅቆ ግማሽዋን በማድረግ ጥቁር አዝሙድን ምናምን በመጨመር እነዚህ በቃ ቅመማ ቅመሞችን እኛ የተፈጠሩ ጽዋቶች አሉ አይደለ እነሱን የሚያጎድ ነገሮች ብንጠቀም ጥሩ ነው ብየንም በተለይ እርድ ዝንጅብል አለ ጤና አዳምም ነከስ ያረጋጉበት አይ ዝንጅብልም ሳይበዛ ጥሩ ነው ግን ሳይፈክት አለ ጨንጓራ ይነካል አዎ ጤና አዳሙስ ምንድነው ጉዳቱ እሱም ብትከበዛ አው በተለይ ነፍሰጥሩን እሴት ካቀንበለ ይብትወስደው ሪስኪ ነው ጽንሱን ይረብሽውና ሊያወጣው ስለሚችል በትንሽ ባይላንድ ክዳናለች አይደል ወይ ደሞ ትንሽዋ ማንኪያ በሷ ወይ ደሞ ከሻይ ጋር ቢወሰድ ጥሩ ነው አለዛ ግን ከበዛ በተለይ ለሴቶች ጥሩ አይደለም እንግዲህ እኚህ ምናያቸው እጽዋቶች ምናስባቸው ልክ እንደዚህ ቅጠል ነው እርሶ ጋር ደግሞ በታብሌትም በምንም መልክ
ተዘጋይቶ ነው የሚመጡት። እንዴት ነው የሚሰሩት? የራሳቸው ሞልዳላቸው ወይስ አላቸው? እኔውን ጥቁራዝ ሙድም አለኝ፣ ጤና ደም አለኝ፣ ይርድም ከእንግሊዝ አለ ዛ መተብራክ ያላቸው ከነሱ በሰበሰው አስመጣ ነበር አላቸው። የራሱ መጠን አለው። በቃ ሁሉም የራሱን የቻለ መጠን አለው። መጠን የሌለው ነገር የለም። ምግብም እኮ መጠን አለው አይደል? ዝም ብለ ከበላው እኮ ቁንጣን ይሆናል። መድኃኒትም እንደዛ ማለት ነው አይደል? መድኃኒት ነው አክል። ምግብም ዝም ብለ ከበላው ቁንጣን ይሆናል። ስለዚህ መጠን አለው። ሁሉም ነገር መጠን አለው። የንግግርም መጠን አለው። የምግብም መጠን አለው። የመድኃኒት መጠን የሁሉም መጠን አለው። እንግዲህ በእናንተ ትኩረት በአጠቃላይ የውይይታችን መጨረሻ ላይ እናነሳለን ብለን ያሰብነው የሚፈልገውን ያህል ትኩረት አልተሰጠንም ነው። ምናልባት ለማህበረሰባችን አገልግሎት እንሰጣለን። ትኩረት ሊሰጥ የሚገባው ማን ነው? ምንድን ነው የምትፈልጉት? አንደኛ መንግስት ጥሩ ነው። አሁን ብያለሁ፣ ጥሩ ነው። ጥሩ ላይ ነው ያለ። ምለው ምንድን ነው በቃ እንደ ዘመናዊ ለእኛ እኛውን ገንዘብ ይስጠኝ ቦታ ይስጠኝ አይደለም፣ በቃ እውቅና ሊሰጠንና ሌባውንም ትክክለኛ አካሚውንም ለይቱ አውጥቶ በስነ ስርዓት መብታችንን ያስከብርልን ነው እኔ የምለው። ለይቱ ያወጣና ፖሊሲ ወጥቶለት በቃ እንደማናቸውም እንደ ዘመናዊ ሐኪም እኛም ሐኪም ነን፣ ፖሊሲ ኖሮን በትክክለኛ አደራጅቶን በትክክለኛ ባለሙያዎችን ለይቱ እንዲወጣልን ነው ጥሪ የማቀርበው። በጣም ነው የማመሰግነው። ቀረ የሚሉት ሀሳብ ካለ የመጨረሻ እድል ስጦት የሚያስተላልፉት መልእክት? ሌላ የምለው በዚህ በኮረና በተመሰለ በተመለከተ አጋጣሚ የማስተላልፈው ቢሆን ህዝቡ ለሁሉም ሰው ማድረግ አለበት። 50 ኪሎ የሚያስፈጭ ሰው 10 ኪሎም ቢሆን ለጎረቤቱ መስጠት አለበት። 200 ብር ያለው ሰው 10 መስጠት አለበት። አሁን ያልሰጠ መቼም አይሰጥም። ለመስጠት ተሳቢ ሊኖረው ቤት ሊኖረው ህንፃ ሊኖረው አይገባም። ሰው መሆን ብቻ በቂ ስለሆነ ይህንን ኮረናን ወጣቱም ከፖለቲካ ወጥቶ መታገል ያለበት አሁን ኮረናና ድህነትን ብቻ ነው። ሌሎች ነገሮች ሌላ ጊዜ እንደርስበታለን እና በጣም አስጊ ነን። በየጊዜው እየጨመረ እየሄደ ነው። ፖሊስ ስናይ እንበተናለን። ፖሊስ ሰብስበን አብረን እንቅማለን፣ አብረን እንጠጣለን። ይህ ስህተት ነው። ለህይወታችን ፖሊስ ሊታደገን አይገባም። ስለዚህ ህዝቡ መጠንቀቅ አለበት። ይህን ወረርሽኝ ተዛዝነን ተይዘን መውጣት አለብን ብዬ ነው የማስተላልፈው። ስለዚህ የእርስዎ እውቀትና ልምድ የሚያገለግለው ለማህበረሰቡ ስለሆነ ማለት ነው። ሀገር በቀል የሆኑ እውቀቶች ደግሞ እንዲሰፉ ብሎም እንዲያድጉ እንፈልጋለን። ከመድኃኒት ግዢ ብቻ የምናወጣቸው ዶላሮች በጣም በርካቶች ናቸው። ስለዚህ በሀገር ልጆች መድኃኒቱ እዚሁ ከሆነ ደግሞ ለነዚህ የምናወጣቸው ነገሮችም አይኖርም። ህመሞችም ሲመጡብንም ጭምር አንዳንዴ ልክን አሁን እንዳለንበት የኮሮና ቫይረስን ስንመለከት መድኃኒቱ ከሌላው ዓለም ተገኝተዋል ሲባል ለኢትዮጵያኖች ቶሎ ይደርሳል ብሎ ማሰብ በጣም ከባድ ነው። ምክንያቱም እነሱም ሀገር ላይ ታማሚ ስላለ የሀገር ልጆች የሀገር እውቀት ግን ከሰፋ እዚሁ ከጎረቤት ውሃ እንደ መቅዳት ነው እና እሱን የምንፈልግበት ጊዜ ወይም የምናይበት ጊዜ ሩቅ እንዲሆን አልፈልግም። የባህል ሐኪም ሰለሞን አዳሙ እዚህ ድረስ ስለመጡ ከልብ አመሰግናለሁ። ክቡራን ተመልካቾቻችን ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ፕሮግራሙ የባህል ሐኪሞች ወይም ደግሞ ሀገር በቀል እውቀቶች ላይ ትኩረቱን በማድረግ የዚህኛው ሳምንት በዚሁ ተጠናቋል። ነጋሽ በዳዳ ነበርኩኝ። ከመላይ ስቱዲዮና የካሜራማን ባለሙያዎች ጋር አብሬያችሁ ቆይታን አድርጌያለሁ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ሰንብቱ።